የክልሉ የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ፋሲካ አለሙ ኮሚሽኑ የበልግና የምህር የአደጋ ስጋት ቅድመ ምርመራ ማከናወን ጠቅሰው በክልሉ አብዛኛዎቹ አካባቢዎች የዝናብ ወቅት በመዛባቱ የተባይና የተምች ወረርሽኝ በመከሰቱ የምርት መጠን አሽቆልቁሏል ሲሉ ለአሜሪካ ድምፅ ተናግሯል። በመሆኑም በቁጥራቸው የበዙ ዜጎች ለከፋ የምግብ እጥረት ተጋላጭ ናቸውም ብሏል። በሚቀጥሉት ክረምት ወራት ወደ 3.2 ሚሊዮን የሚጠጉ ዜጎች የምግብ ክፍተት ሊገጥማቸው ይችላል በዚህ በልግ ፌለሪቲ ምክንያት የሚል ትንበያ አለን። ከዚህ ውስጥ 803721ዱ የፐብሊክ ወርክ ሴፍቲ ኔት ተጠቃሚዎች ናቸው። ከሰኔ በኋላ ኦሬዲ ይሄን አገልግሎት ስለማያገኙ ይሄ ክፍተታቸው ሊሸፈን ሊሞላ ይገባል። በተመሳሳይ ከ122000 በላይ ደግሞ ተፈናቃይና ተፈናቃይ ተመላሾች አሉ። እንደሚታወቀው ኮንሶ አካባቢ ላይ በተወሰነ መልኩ ግጭቶች ነበሩ። አሁን ማኔጅ ተደርጓል። በተፈጠረው ግጭት ምክንያት ግን ስቲል ነው ተፈናቅለው ያሉ ዜጎች አሉ። ድራሻ አካባቢ ላይ በተመሳሳይ ተፈናቀሉ ዜጎች አሉ። ደውሙ ላይ በተፈጠረው ግጭት የተፈናቀሉ ዜጎች አሉ። መስቃን ማረቆ ተመላሽ ተፈናቃዮች አሉ። ስለዚህ እነዚህን ስንደምር እንደዚሁም ደግሞ ወላይታና ባስኬቶ እንደዚሁም ደግሞ ጎፋ አካባቢ ላይ በተፈጠረው የተፈጥሮ ላንድ ስላይድ ምክንያት የተፈናቀሉና የተመለሱ ዜጎች አሉ። እነዚህን ቁጥሮች ወስደን ስናይ ወደ 122000 የሚጠጉ ዜጎች በዚህ ሰዓት በክልላችን ተፈናቃይና ተፈናቃይ ተመላሽ የመንግስትን ድጋፍ የለት ርዳታም ይፈልጉ ናቸው ማለት ነው። ከዛ ባሻገር ወደ 2.2 ሚሊዮን የሚጠጉት ደግሞ በበልግ ፌለሪቲ ምክንያት ምርት ሊቀንስባቸው ይችላል። ስለዚህ ለከፋ የምግብ እጥረት ሊጋለጡ ይችላል ብለን በሰራ ነው አሰስመንት የለየናቸው ናቸው። ከዝናብ እጥረት በተጨማሪ ዜጎቹ ለምግብ እጥረት ተጋለጡት በክልሉ በተከሰተ ድርቅ የተፈጥሮ አደጋ እንዲሁም የጸጥታ ችግር ነው ሲሉ አቶ ፋሲካ አስታውቀው መፍትሄ ለመፈለግ ስለተደረጉ ጥረቶችም ተናግሯል። አንደኛ ቀደም እንዳነሳሁት እነዚህ ዜጎች በፌደራል መንግስት በኩል ለ1.7 ሚሊዮን ለሚጠጉ ዜጎች በካሽና በአይነት እህል እየቀረበ ያለበት አግባብ አለ። በሌላ መልኩ ደግሞ በጣም ችግር ውስጥ ያሉ ሆት ስፖት ተብለው የተለዩ ወደ 29 የሚጠጉ ወረዳዎች አሉ። በእነዚህ ወረዳዎች ላይ እናቶች፣ ህፃናት ለችግር ሊጋለጡ ይችላሉ በሚል ከዓለም ምግብ ፕሮግራም ጋር በጋራ በመሆን የቲኤስኤፍ የሚባል ፕሮጀክት ወይም ደግሞ ታርጌትድ ሰፕሊመንታሪ ፊዲንግ ተብሎ የሚጠራው መነሻ ባረገ መልኩ በጣም ተጋላጭ የሆኑ ለምግብ እጥረት ተጋላጭ የሆኑ ነፍሰ ጡር እናቶች፣ አጥቢ እናቶች እንደዚሁም ደግሞ ከ5 ዓመት በታች ያሉ ህጻናት አልሚ ምግብ እየቀረበ ያለበት አግባብ አለ። እነሱን በዛ አድረስ እያደረግን ነው። በኮንሶና በደራሼ ልዩ ወረዳ ዋሳኝ አካባቢ ባለው ግጭት ከሁለቱም በኩል በተለይም የኮልሜ ክላስተር ከሚባለውና ጋቶ ከሚባለው ቀበሌያት በሺዎች የሚቆጠሩ ዜጎች ተፈናቅለው ችግር ላይ መውደቃቸውን የተናገሩት አቶ ዮሐንስ አለማየሁም የረሃቡ መንስኤዎች ግጭትና የዝናብ እጥረት መሆናቸውን ገልጿል። ያው ህዝቡ የተሯጠ የተራበው አንዱ የጦርነት ምክንያት ነው። በቃ እርስ በርስ ጦርነትና ግጭት ምክንያት ነው። ዝናብ ራሱ ዘንባል ይህን በሰላ ግን ያ ምክንያት የበሰለውን ምግብም እያቃጠሉ በቤታቸውም እያቃጠሉ በዛ ምክንያት ነው ያለቀው። ችግር ላይ ለወደቁ የህብረተሰብ ክፍሎችም በቂ ድጋፍ እንደማይደረግ የተናገሩት ደግሞ የደራሼ ልዩ ወረዳ ነዋሪ ነኝ ያሉት አቶ ተፈራ ታፈሰ ናቸው። የሚበላ ምግብ የለም፣ የሚጠጣ ማንም ውሃ የለም፣ ሁሉም ድርቅ ነው። አሁን ከዚህ በኋላ የመንግስት እጅ ነው የምንፈልገው። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ፋሲካ አለሙ ለዜጎች በቂ እርዳታ ማድረስ ያልተቻለው የሀብት እጥረት በመኖሩ ነው ብሏል። ኦልሞስት መኸር ላይ እንደ ክልላችን ተረጂ ሊሆኑ ይችላሉ ብለን ከለየናቸው ዜጎች በፌዴራል ደረጃ እየቀረበ ያለው 1.7 ሚሊዮን ብቻ ነው። በእኛ በኩል ኦልሞስት በነበረን አሰስመንት ከ4 ሚሊዮን በላይ ዜጎች ችግር ውስጥ ይገባሉ የሚል ልየታ ነበር የነበረን። ነገር ግን ሰሜን አካባቢ ላይ በተፈጠረው ችግር፣ ሶማሌ ላይ በነበረው ድርቅ፣ እንደዚሁም ኦሮሚያ ላይ በተከሰተው የከፋ ድርቅ ምክንያት የሪሶርስ ሊሚቴሽን አለ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ለህዝብ ተወካዮች ምክር ቤት ባሰሙት ቃል በደቡብ ክልል በ40 ዓመታት ውስጥ ተከስቶ የማያውቅ ከባድ ድርቅ መከሰቱን ተናግረው በረሃብ ምክንያት ግን የሞተ ሰው አለመኖሩን ገልጧል። ይሁንና ባለፉት 3 የምርት ወቅቶች በክልሉ በተለይም በኮንሶ ዞን በተከሰተ ድርቅ የምግብ እጥረት በመኖሩ 8 ህጻናት መሞታቸውና ከ400 በላይ ሰዎች በካራት ሆስፒታል ተኝተው መታከማቸውን ሆስፒታሉ ማረጋገጡን መዘገባችን አይዘነጋም። ለአሜሪካ ድምፅ ራዲዮ ዮናታን ዘብድዮስ ሐዋሳም።